ايهن بمياكل افنجا معرف نو غنفان بيزه زاري اسنطسه نغا نمت نافطو من يالو تشاچو ناچو داني رنيلي اند سرا امتاكوت يننا نام بغونو معرف نو باتي معرف نو سيسرد قومتو سلام مايدرس تتو شيطانو نميسال ماساسابيا يزاريو يروس باتل بروغرام لاي اندان يمن تاكاما چو قالاتوش ساووشن كمازناناتنا كماساك باللفة منم اينا تاساب انداليلان اند تردو انفلقالن فتابلو بسيزن تو بگو گوتنا به بگه کن استاد بکن ابرو سیزن تو روس باتل نه هزاری تجمع رو الانگری میت ابسو سوش تزگاش تو آن بیتون الانگری سپانسری آرگان رایدونو رایدونو متاعین تو بریچ گداگار جواب لونو فتان دم تو رگت اینجاین بزرگ رانو بکا الانگری زاری به میگر مونیتا ولسون اگر این تنال دانی ننا ما تی نیل انگری ما نیاش نفر کولت ما نیاش نفر یه دانی ملاس میچلو ما نم استی یه دانی دگافیوش يا ماتي دغافيوچ ماتي زررال تكفلاچو ماتي زگجو كله زگجو ارا تشي ليجمر نو شالا اند هولت شالا باتي أي جمر سوس تجمرون ما تيجي إنكدي زاري لا تبص سلعة بتاعنا مسكنا لا ما تيجي من دنو أفنشا من دنو مياكلو بس يا أفنشا ما لسنو كمكاتري غنفاني سبال ما تيجي شنكلا شو بتام تلك كمان يتنسى ما لسنو شوراب سيارك بفيس سالر بنو أنا تقول ما تقول لا بارو لا داني يي يفيد كرس أشجن من دنو يومنا باس ما تكرر كرونة تورس سونا تيتك أيارك أنا سونا تمني داني يي أيني شفت أم تلالك نونا يومنا بزوج ما تيات أباي سيد أثنين مسلم ما سيجا ميوسون ما تيجي نوارث نو ما تيجي بزيتو كلا تمارث نو كيني أبى تير راس وتوتا يارو زرعني وتشربا إيه في تمارث نو نجرابيون أراد تيوند دريشانيان من يالو تشاچو ناچو داني رنيلي اند سرا امتاكوت يننا نام بغونو معناتنو አል ተቻለ داني يي اماكريش نበር እንዴ የሆነ የቢዝነስ አይዲያ ነበርኝና ቀሽር ኢንቨስትመንት ይባላል እዛ ላይ እንደ ሎጎ ልጠቀምሽ ነበር የሆነ ቀ እንደዚህ ስትቆም ይቀን ነው ታስ ይሆነ እንደ ሎጎ ማቲ ከከንፈር መርዘም የተነሳ ማለት ነው የሚስተን ካንፈርም ዳቦ ምኩል መሳም ትችላለ ምን አይነት እድለኛ ሴት ነው ምን አይነት እድለኛ አገጡ ደግሞ ምን እንደም ተታከለው ሜጋባይት አልቆብ ነው ፔንዲንግ ብላ ቆማለች እኮ ምን ያሎቻቹ ናችሁ ዳኒ ከቲክቶክ በፊት ጫኝና አውራድ እንደሚሰራም ታቁት የሆነ ጊዜ እንደዚህ ሰፈር ኮብልስቶን ሊነጠፍ ይመጣና እንደዚህ ኮብልስቶን ሲወርድ ተቀላቅሎ ጠፋባቸው ምናምን ነገር ማለት ነው ከኮብልስቶን ጋር ተነጥፎ እንደዚህ መንገድ ላይ ሰው ሲያልፍ ነው ያየው ምናምን ይሄ ህይወት ሚዛናዊ አይደለም ብዙ ዳኒ ጭንቅላቱ በጣም ከመተለቁ የተነሳ ጭንቅላቱን ቅዳሜ ከታች ያለውን ኡር ነው ሾር የሚወስደው ማለት ነው ማቲ ማለት ነው ማቲ በዚህ ፊት እንጦጦ ፓርክ በፈቃደኝነት ብትገባ ማለት ነው አገራችን የውጭ ምዛሬ ማግኘት ይችላል አንተ ልጅ አንተ
ማቲ በጣም በዚህ ቁመት ሚስቱ ረጅም ነችና እሷን ሲሰማት ከዋም በኋላ ዋም ይጣጣ ነው ይመስላል። ዳንዬ ከንፈሮ ከመተለቆ የተነሳ ከበላሽ በኋላ ጥርሷን ሳይሆን ከንፈሮን ነው የምትወርሽው። ዳንዬ ያፍንጫሽ አሰፋፍ ምንድነው? የሚበላውን ባፌ የሚጠጣው ባፍንጫ ነው እንድምትወስድ። ማቲያችን ብሬስ ዝጓል ምንድነው? ከሰለኖ እንዲገዛው ባይ ዘ ወይ ዳንዬ የባህር እንስሳ ነበርና እየፈሳስ ያስቸግር ከባህር ተተከለ። ዳን ፈሳሽ እንዴ? ማቲ እየተመረረ ሌላ ዳን ማቲ ጥርስ ምንድን ነው የተከፋፈለው? ባፍ ቦምባም ክረ ነበር እንዴ? ያብር የኢትዮጵያ ህዝብ ራሱ እንዳንተ ጥርስ አልተከፋፈለም። ባይ ዘ ወይ ዳኒ ሽንት ቤት ብዙ አይቆይም። የበለውን በፈስ ስለሚያስወጣው ዳኒ ታድ ዩቲዩብን እንግዲህ ሰብስክራይብ ያደርጋችሁ ሁላችሁ ይምጡ ይወዳደሩ ይውደቁ። እዚች ጋር እዚህ ጋር እንጽፋለን ሰብስክራይብ ወዲያው ዳይ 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 ማን እየመራ ነው? ማቲ ማን እስቲ ማቲ ወጥቶ ዳኒን ምትሉ አቻ ናቸው ዳይ ማቲ ዝም ብለህ እኮ ነው ብሬስ ያሰርከው ጥርስ እንዲገጥምልህ ማለት ነው። አፉስ በረዶ አርገተኛ ሲበርዳችሁ ይጠጋጋሉ ጥርስ። ያምር ማቲ አንበሳ ባስ ቲኬት መቁረጫ ላይ ስለማይደርስ ማለት ነው አንበሳ ቢሮአችሁ ሄዶ ነው የሚቆርጠው። ማቲ ማለት ነው በዚህ እጥረት ጥቁረት ሻታ በበረግድ ቢያስመልስ ኮካ የገረፈለ ይመስላል። ጋይስ ግን ዳኒ ሲራመድ አይታችሁ ታቀላችሁ? ቶሎ ቶሎ ሲራመድ ማለት ነው አንድ እጁ ብቻ ነው እንደዚህ እንደዚህ የሚለውና ማርሽ እየቀየረ ይራመድ ነው ይመስላል። ዳኒ ግን ጉንጭሽ ምንድነው? ኤሌመንታሪ ላይ ምሳምስ ቋጥሪ በጉንጭሽ ነበር እንዴ? በዚህ ጥረት ቁመትህና ማለት በዚህ ጥቁረት ፊት ላይ ቁጥር በጽፈበት የጂፓስ እንድ ትንሽ ዋር ሪሞት ነው የሚመስለው። ያብር በዚህ ቁመት አልተማርክም እንጂ ብትማር ማለት ነው የፊት ለፊት ዲክስ ይከለዋል የራሱ ዲክስ። ያምር ማቲ ነርስ ብትሆን ዶክተሩ መቀስ ሳይሆን የሰውድ ውስጥ የሚረሳው አንተ ነበር የሚረሳው። ዳኒ ጭንቅላትሽ ግን ምንድነው ትልቀቱ ፊትሽ ምናምን ማለት ነው? ዳኒ ጧት ፊቱን የሚታጠበው እንደዚህ በጆክ ሳይሆን ሻወር ገብቶ ነው። አይበቀው ማቲ ግን በዚህ ቁመቱ ሙስሊም ቢሆን አሰባችሁታል? የባስኬት ላይ ነበር የሚሰግደው። ዳኒ ግን ቀንድቦቹስ ምንድናቸው? የሆነ ባሌ ሮቤና ባሌ ጎባ ያሉ ተራሮች እኮ ነው የሚመስሉት ከፍ ከፍ ብሎ። ዳኒ ማቲ ማለት ነው ሲወለድ በጣም አጭር ከመሆኑ የተነሳ ዶክተሩ በናፕኪን ነበር የተቀበለው። ማቲ ግን በዚህ ቁመት ስትሞት አግድም ነው ወይስ በቁም ነው የምትቀበረው? ዳኒዬ ምንድነው እንደዚህ እግርሽ የከፈተው? እስከ 18 አመት ሲኖር እንዴት አዘርሽው? በዚህ ቁመት ማለት ነው ቢጫ ብትለብስ የአቢሲኒያን ትንሿን ኤቲኤም ነው የምትመስለው። ዳኒ ግን የሆነ የሆሊውድ ፊልም ላይ ትያለው እንዴ? ብላክ ፓንተር ላይ የበር መዝጊያ ሆነ ሰርታል መሰለኝ። ባይ ዘ ወይ ማቲ በጣም አጭር ከመሆኑ የተነሳ ማለት ነው ስፒድ ብሬከር ጋር ሲደርስ ልክ እንደ መኪና ቀስ ብሎ ነው የሚያልፈው። ካሮን አገጭም ከጥቅም ውጭ ነው ያለው። ጋይስ ዳንዬን አስቀየምኩት መሰለኝ። ጀርባውን ሰጠኝ እኮ አዝርልኝ። ማቲ አጭር ከመሆኑ የተነሳ ማለት ነው ደም አይሰጥም ራሱን ነው በማይክሮስኮፕ የሚያዩት። ዳንዬ የሰንሰለቱን ቤተሰቦች ስለምልክት ነው እንዲያደረጉልሽ እንዳጣፊባች። ያምር ማቲ ዝም ብዬ ሳይ ማለት ነው ቦይፍሬንዷ የሚንከባከባት ሰይጣን ነው የምትመስለው።
ይሄን በሚያክል አፍንጫ ማለት ነው ጉንፋን ቢዝ ዛሬ አስነጠሰ ነገ ነው የምትናፈጠው ያምር ማቲ የጥርስን ክፍተት ንግድ ባንክ ቢያዩ ቅርንጫፍ ይከፍትበት ነበር ዳንዬ ምንድነው በጣም ትንሽ ነሽ የሆነ ሌዘርሽ የተሰራው ከበሬው ከጅር ከግራ ጆሮ ነው መሰለኝ ማቲ በዚህ ፍንጭት ላይ ማለት ነው ሌላ ፍንጭት የሆነች ሴት ብታገብ የመጀመሪያ ልጃችሁ የፊጥር ሳይኖረው ዳንዬ ግጭስታ ያለ ብሎኬት ቤት ውስጥ ሻራው ጥሮ ነበር የሚኖረው በጣም ትንሽ ነሽና አሁን እንግዲህ መለያ አንዳንድ አንዳንድ ይሰጡናል ከዛ በፊት ግን ማን ነበር ዩቲዩብ ቻናል ዳኒታር ነው ዳኒታር ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ ይቀላቀሉ የዶል ምልክቷን ይጫኑ በየሳምንቱ የቪዲዮ ይደርሶታል ማለት ነው አንድ አንድ የመጨረሻ ይሰጡናል ስጥ ተቀበል ዳኒ ፍቅረኛው ለምን ነው ምንውን አይተሽ ነው ዳኒን ይወደድሽው ስትባል ሽንት ቤት ብዙ አይቆይም ምንም የለም ማለት ነው ምንም የለም ማቲ ማለት ነው ሲሰግድ ቁመቱ ስለማይደርስ ሰይጣኑ ነው የሚሳለው ማቲ ያለው ነው ለይተምታ እንግዲህ ይሄን ይመስል ነበር እንግዲህ የሁለቱ ቆይታ ማን እንዳሸነፈ ኮሜንት ላይ ጻፉልን ውጤቱን ይፋ እናረጋለን ውጤቱን በቅርቡ ይፋ እናረጋለን ይመቻቹ ዳኒ ማለት የምትፈልጉ ዳኒ ብለ ይጻፉ ማቲ ይኮናል ማቲ ብለ ይጻፉ ያ ሰላም ይላል ይሄ ህይወት ምዛራ አይደለም በዚህ ድራፍት ወርጭ ላይ ማለት ነው የጆርዳንን ቲሸርት ሊያርግ ጆርዳንን ስፕሊት ያስጨርሰዋል ዳኒ ሊሾረት ገብቶ ሴት አገኘችውና አጥበታ አስገስታ አስተኝቷለች